ፈጣሪ አሽሞን ምኖ በፈጠራት ኢትዮጵያ ውስጥ የኖረን መቼም በተፈጥሮ መገረም የየለት ተለስራችን ነው። በጸጋችን ተነቀር ዛሬም እንደተለመደው ባህርን በጭልፋ እንዲሉ ከሀገራችን ውብ ጸጋዎች መካከል አንዱን እናስቃኛቸዋለን። መዳረሻችንን ከአዲስ አበባ 775 ኪሎ ሜትር ርቀት ላይ በሚገኘው በታላቁ የሰሜን ተራሮች ብሔራዊ ፓርክ አድርገናል። የሰሜን ተራሮች ብሔራዊ ፓርክ በሰሜን ጎንደር የሚገኘው የተራሮች ሰንሰለት ሲሆን የኢትዮጵያ ከፍተኛው ተራራ ራስ ዳሽን በዚሁ ሰንሰለት ውስጥ ይገኛል። ይህ ተራራ 4620 ሜትር ከፍታ ያለው ሲሆን የበየዳ ወረዳ ዋና ከተማ ከሆነችው ከድሊብዛ ከተማ 18 ኪሎ ሜትር ርቀት ላይ ይገኛል። ተራራውን ሲወጡ ታሪካዊ በድንጋይ ላይ የተጻፉ ጽሑፎችና ቀይ ቀበሮ እንዲሁም የተለያዩ እጽዋትን መመልከት የተለመደ ነው። ሰሜን ተራሮች ብሔራዊ ፓርክ በአዋጅ ከተቋቋሙ የኢትዮጵያ ብሔራዊ ፓርኮች ውስጥ ቁጥር 1 ተጠቃሽ ነው። ከታሪካዊቷ ጎንደር ከተማ በስተሰሜን ምስራቅ አቅጣጫ 120 ኪሎ ሜትር ርቀት ላይ ትገኛለች። ይህ ድንቅና ማራኪ የመስህብ ስፍራ 412 ኪሎ ሜትር ስኩዌር ስፋት ያለው ሲሆን በዓለማችን ካሉ እጅግ አስደናቂና ማራኪ የተፈጥሮ የመስህብ ስፍራዎች መካከል በግንባር ቀደምትነት ተጠቃሽ ነው። የሰሜን ተራሮች ብሔራዊ ፓርክን አስደናቂ ካደረጉት ነገሮች መካከል አስገራሚ መልክዓ ምድራዊ አቀማመጡ፣ የብዝሃ ሕይወት ስብጥሩ እንዲሁም ተራሮችና ሸለቆዎችን በአንድነት አስተሳስሮ የያዘ መሆኑ ነው። ይህ የቱሪዝም መዳረሻ አቅፎ በያዛቸው ብዝሃ ሕይወት ከመላው ዓለም የብዙዎችን ቀልብ እየሳበ ይገኛል። ብሔራዊ ፓርኩ የኢትዮጵያ ረጅሙን ተራራ ራስ ደጀንን ይዟል። በ1958 ዓመተ ምህረት ከለላ ተበጅቶለት በ1962 ዓመተ ምህረት በአዋጅ ጸድቆ ህጋዊ እውቅናን አግኝቷል። ፓርኩ በኢትዮጵያ ብቻ የሚገኙ ብርቅዬ እንስሳት መኖሪያም ነው። እንደነ ዋልያ፣ ጭላዳ፣ የምኒልክ ድኩላና ቀይ ቀበሮ የመሳሰሉ ብርቅዬ እንስሳት በዚሁ ብሔራዊ ፓርክ ጎጃቸውን ቀልሰው ይገኛሉ። እንዲሁም ከ1200 በላይ የተለያዩ የእጽዋት ዝርያዎች በፓርኩ ውስጥ ይገኛሉ። ፓርኩ በውስጡ ከያዛቸው ብርቅዬ እንስሳት መካከል አንዱ ዋልያ ነው። ዋልያ የኢትዮጵያ ብሔራዊ ምልክት ተደርጎ ይቆጠራል። ዝርያው በሰሜን ተራሮች ብሔራዊ ፓርክ ውስጥ ለቱሪዝም ልማት ቀዳሚ ተጠቃሽ ሀብት ነው። ዋልያ በኢትዮጵያ በሰሜን ተራሮች ብሔራዊ ፓርክ ውስጥ ብቻ የሚገኝ ብርቅዬ እንስሳት ሲሆን ዋልያዎች የሚኖሩት በተራራማና በሳር የተሸፈነ ስፍራ ውስጥ ነው። ዋልያዎች ብሔራዊ ፓርኩ ከመከለሉ በፊት ዋና መኖሪያቸው አሁን ብሔራዊ ፓርክ ተብሎ ከተከለለው ማዕከላዊ ክፍል ነበር። ነገር ግን ብሔራዊ ፓርኩ ከተቋቋመ በኋላ በተወሰነ መልኩ የአደጋ ስጋት ስለቀነሰላቸው መኖሪያቸውን ወደ ሳንቃበር አካባቢና ወደ ፓርኩ ከፍታማ ክፍል አስፋፍተዋል። ለእነዚህ ብርቅዬ እንስሳዎች ለረጅም ጊዜ ጥበቃ ቢደረግላቸውም ሙሉ በሙሉ ከአደጋ ስጋት መላቀቅ አልቻሉም። እነዚህ ብርቅዬ እንስሳት ከተፈጥሮ ጠላቶቻቸው በላይ የሰው ልጅ ዋነኛ ስጋታቸው ነው። የአካባቢው ነዋሪዎች ለመኖሪያ
ለእርሻ መሬትና ለከብት ግጦሽ ፍለጋ ወደ ፓርኩ ዘልቀው በመግባት በፓርኩና ፓርኩ በውስጡ በያዛቸው እንስሳት እጽዋትና ስነ ምህዳር ላይ ተጽዕኖ እየፈጠሩ ነው። የሰሜን ተራሮች ብሔራዊ ፓርክን መጠለያ ካደረጉትና ከ200 የሚበልጡ አዋፋት ዝርያዎች መካከል አምስቱ በኢትዮጵያ ብቻ የሚገኙ ናቸው። የፓርኩን አስገራሚ ተፈጥሯዊ አቀማመጥና አስደናቂ የበዛ ህይወት ስብጥርን ያስተዋለው የተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ ፓርኩ የኢትዮጵያ ብቻ ሳይሆን የዓለም ቅርስ መሆን እንዳለበት በማመን እንደ አውሮፓውያኖች አቆጣጠር በ1978 ዓ.ም ተመረጠ በቅርስነት መዝግቦታል። ቦታው ለጉብኝት የሚመጡ ቱሪስቶችን ሐሴት የሚቸር እምቅ ሀብት የተላበሰ መሆኑ እጅግ በርካታ ቁጥር ያላቸው የሀገር ውስጥና የውጭ ሀገር ቱሪስቶች በየአመቱ ይጎበኙታል። ለጉብኝት ለሚሄዱትም አስፈላጊ ቅድመ ሁኔታዎች ሁሉ የተመቻቸ ነው። በዚህ ፓርክ ውስጥ በብሔራዊ ፓርክ የተቀናጀ ልማት ፕሮጀክት ጽህፈት ቤትና በኢኮ ቱሪዝም ዘርፍ የተደራጁ ማህበራት የቱሪስቱን እርካታ ለማሳደግ ሌት ተቀን ተግተው ይሰራሉ። የሰሜን ተራሮች ብሔራዊ ፓርክ በሰሜን ጎንደር የሚገኙ 6 ወረዳዎች ያዋስኑታል። ከ20000 በላይ አርሶ አደሮችም ኑሯቸውን በፓርኩ ዙሪያ በመሆኑ ህይወታቸውን ዛሬም ድረስ ከፓርኩ ጋር አስተሳስረውት ይኖራሉ። ፓርኩ ያለበትን አሁናዊ ሁኔታ ለማወቅ በየጊዜው የዱር እንስሳት ቆጠራ ይካሄዳል። የዱር እንስሳት ቆጠራ በፓርኩ የሚገኙ የዱር እንስሳትን በጾታ፣ በእድሜና በአይነት ለይቶ ለማወቅ በአመት 2 ጊዜ የሚከወን ተግባር ነው። ዋሊያ፣ ቀይ ቀበሮና ጭላዳ ቁጥራ ከሚደረግባቸው የዱር እንስሳት ዋነኞቹ ናቸው። ከሁለት አመት በፊት በፓርኩ በተደረገው ቁጥራ መሰረት ከ20000 በላይ ጭላዳ ዝንጀሮ መኖሩ ሲረጋገጥ የቀይ ቀበሮ ቁጥር ከ25 ወደ 75 እድገት ያሳየ ሲሆን ዋሊያ ከ900 በላይ ደርሶ ነበር። ይህን ስፍራ ለመጎብኘት በርካታ ጎብኚዎች ከመላው ዓለም ይመጣሉ። በሰሜኑ ጦርነትና በኮሮና ቫይረስ ስርጭት ምክንያት የጎብኚዎች ቁጥር ከመቀነሱ በፊት በ2011 ዓ.ም ከ32000 በላይ የሀገር ውስጥና የውጭ ጎብኚዎች ፓርኩን ጎብኝተውት እንደነበር ከፓርኩ ጽህፈት ቤት የተገኘው መረጃ ያመለክታል። በአንድ ወቅት በብሔራዊ ፓርክ ውስጥ የሚገኙ በዛ ህይወት እየተመናመነ መምጣቱና ፓርኩ ለአደጋ መጋለጡን የተመለከተው ዩኔስኮ በ1988 ዓመተ ምህረት በአለማችን አደጋ ውስጥ ከተካተቱ ቅርሶች መዝገብ መካከል አስቀምጦት ነበር። ሰሜን ተራሮች ብሔራዊ ፓርክ በዩኔስኮ የአደጋ መዝገብ ውስጥ መግባቱ የፓርኩን ህልውና ለመጠበቅ የተደረገውን እንቅስቃሴ አፋጥኖታል። እጅግ እልህ አስጨራሽ የመታደግ ስራ በመሰራቱ ፓርኩ ከነበረበትና ከተጋረጠበት አደጋ ማስወጣትም ተችሏል። ፓርኩ ወደ ዩኔስኮ ቅርስነት ለመመለስ የተደረገው ጥረት በፊት ተጎናጽፎት የነበረው የተፈጥሯዊ ሀብቱን እንዲያገግም በር ከፍቷል። በዩኔስኮ በአደጋ መዝገብ ውስጥ የሰፈረው ፓርኩ ሰኔ 27 ቀን 2009 ዓ.ም.
ተቋሙ ባካሄደው ጉባኤ ካደጋ መዝገብ እንዲወጣ ተወስኖለታል። በአሁኑ ሰዓት ሀገራችን ኢትዮጵያ ከቱሪዝም ዘርፍ ለምታገኘው ገቢ የሰሜን ተራሮች ብሔራዊ ፓርክ የሚያበረክተው አስተዋጽኦ እጅግ የጎላ ነው። እኛ ይህን ያክል በዛሬው መሰናዷችን ካስጎበኘናችሁ ቀሪውን ደግሞ በቦታው ተገኝታችሁ እንድታዩት እየጋበዝን ከወዲሁ እንሰናበታችኋለን።